ሰላም ተመልካቾቼ እንዴት ናችሁ? ዛሬ ድንች እንዴት አድርገን በተለየ መንገድ እንደምናዘጋጅ ነው የምናየው። የሚያስፈልጉኝን ነገር አቀራርቤያለሁ። ቺዝ ሁለት አይነት አለኝ። አንደኛው ሞዘሬላ ነው፣ አንደኛው ቺዳር። በአንድም ቺዝ አይነት መጠቀም እንችላለን። እኔ ለጊዜው ሁለት ነው ያደረኩት። ጨው፣ ነጭ ሽንኩርት ፓውደር፣ የስንዴ ዱቄት ማንኛውንም መጠቀም እንችላለን እና የገበታ ቂቤ፣ ወተት አለኝ። ድንቹን ስላይስ አርጌ ነው የቆረጥኩት። እንደዚህ አድርገን ነው ማዘጋጀት ያለብን። እንዲሁም ቁንዶ በርበሬ አለኝ። እነኚህን በመጠቀም እንዴት እንደምንሰራ ነው የምናየው። በቅድሚያ ቂቤውን አግለን ማቅለጥ አለብን ድስታችንን። እሳቱን መካከለኛ ላይ ነው ማድረግ ያለብን። ቀስ እያልን ነው ማማሰል ያለብን። ቂቤው ቀልጦ ሲግል ዱቄታችንን እንጨምራለን። ይሄንን ለአንድ 3 እስከ 4 ደቂቃ ድረስ እሳት ላይ ማቆየት አለብን። እንደዚህ እያማሰልን እዚህ ላይ ወተታችንን እንጨምራለን። ወተቱን ስንጨምር ቀስ እያልን እያማሰልን ጠብ እያደረግን እንዳይጓጉልብን እንደዚህ በማድረግ በደንብ እስኪዋሃድ ድረስ እያማሰልን እንጨምራለን። ያዘጋጀነውን ወተት እስከንጨርስ ድረስ ወፈር እያለ ይመጣልናል። እስኪ በደንብ እስኪወፍር ድረስ እናቆየዋለን። ነጭ ሽንኩርት ፓውደሩንና ቁንዶ በርበሬውን ጨምሬያለሁ። ጨው በጥቂቱ ነው ያረኩት። ይሄንንም አብረን አሁን እናዋህድና ለአንድ ደቂቃ ያህል እናቆየዋለን። ቺዛችንን እንጨምራለን። አብረን ልናወጣው ስንል ነው መጨመር ያለብን። በቅቶታል። አሁን ይሄንን ቀላቅለን አናቆየውም፣ ቶሎ ነው ማውረድ ያለብን። የምንጋግርበትን ሳህን እናዘጋጃለን። መጀመሪያ ከስር ድንቹን ከመደርደራችን በፊት እንቀባዋለን እንደዚህ አድርገን። ከዛ ድንቻችንን ከላይ አንድ ዙር እንደዚህ አድርገን ደርድረን እናስቀምጣለን። አንዱን ዙር እንደዚህ ደርድሬዋለሁ። እንደዚህ ከደረደርን በኋላ ድንቻችንን እያስተካከልን ያዘጋጀነውን ክሬም ከላይ እያደረግን አሁንም ድንቹን እንደዛ እያደረግን እስካለን እስካዘጋጀነው ድረስ እንደዚህ ጥሩ አድርገን እያስተካከልን እናዘጋጀዋለን።
ይሄንን ምግብ በተለይ በቅዝቃዜ ሰዓት ልንመገበው የምንችለው አይነት ምግብ ነው። ራት ላይም ምሳ ላይም በማንኛውም ሰዓት መጠቀም የምንችለው ነገር ነው። ፍሪጅ ውስጥ ማስቀምጠን ይሄንን እያዘጋጀሁኝ ኦቨኑን ለኩሸዋለሁ እንዲሞቅ። ይሄንን ለ15 ደቂቃ እስከ 20 ደቂቃ 350 ዲግሪ ፋራናይት የሙቀት መጠን ያረኩት። ሲወጣ ይሄንን ነው የሚመስለው። በጣም ልዩ የሆነ ቆንጆ ምግብ ነው። ይሄን ይመስላል የዛሬ ቪዲዮአችን። በቀጣይ በአዲስ ቪዲዮ እንገናኛለን። አብራችሁኝ ጊዜያችሁን ሰጥታችሁ ስለምትቆዩ አመሰግናለሁ። ሰላም ቆዩኝ።